ከጊዜ ወደ ጊዜ እንደ ሀገር የታየውን ሁለንተናዊ እድገት ተከትሎ ኢትዮጵያ አሁን ላይ መተንፈሻ የባህር በር እንዲኖራት ፍላጎቷን አሳይታለች። ይህም ጥያቄ በሰጥቶ መቀበል መርህ የጋራ ተጠቃሚነትን ማዕከል ያደረገ ነው። ይሁንና ግን በአንዳንድ ወገኖች ያለው መረዳት የተዛባ መሆኑ ፍላጎትና ጥያቄውን ሲያሳንሰው ይታያል። የባህር በር ለሀገሪቱ የፍትሐዊነትና የህልውና ጉዳይ ነው። በዚህ ዙሪያ ግንዛቤ ለመፍጠር ያለመ የፓናል ውይይት በውሃ ምህንድስና የልቀት ማዕከል በሆነው አርባ ምንጭ ዩኒቨርሲቲ የባህር በር የልማት በር በሚል መርህ እየተካሄደ ነው። በመድረኩ ተገኝተው መልእክት ያስተላለፉት የዩኒቨርሲቲው ፕሬዚደንት ኢትዮጵያ ይህን ጥያቄ ለማንሳት ህጋዊም ሆነ ታሪካዊ መብት አላት ብሏል። ኢትዮጵያ ባህር በር እንዲኖራት ለመጠየቅ ታሪካዊ፣ መልክዓ ምድራዊ፣ ኢኮኖሚያዊና ህጋዊ መነሻዎች አሏት። ይህንን አስመልክቶ ለዚህ ውይይት በሚቀርቡ ጽሑፎች አስረጂ መረጃዎች በዝርዝር ሊቀርቡ ይችላሉ ብዬ አስባለሁ። አሁን ላይ ኢትዮጵያ በዓለም ላይ ብዙ ህዝብ ያላት የባህር በር አልባ የሆነች ሀገር ናት እና ይሄ ፍትሐዊ ሊባል ወይም ሊሆን አይችልም የሚለው በዋናነት ሊጠቀስ ይችላል። ከምጣኔ ሀብቱ አንጻር የመወያያ ጽሑፍ ያቀረቡት በዩኒቨርሲቲው የምጣኔ ሀብት መምህሩ ዶክተር መስፍን ማንዛ ኢትዮጵያ የባህር በር በማጣቷ ከዘርፉ ይገኝ የነበረውን የተፈጥሮ ሀብት ተጠቃሚነትን እንዳታገኝ ከማድረጉም በላይ በውጭ ገቢ ምርቶቿ ላይ አሉታዊ ተጽዕኖን አሳድሯል ሲሉ ተናግሯል። አሁን በጣም የፈተነን ያለ የዋጋ ግሽበት ከዚህ ጉዳይ ጋር በጣም ይያያዛል። ከውጭም እንዳስገባቸው ጥሬ እቃዎች ለተለያዩ መስኮች የሚያስፈልጉ ግብርናን ጨምሮ ዋናውን ጉዳይ ጨምሮ እንደ ማዳበሪያ ሌሎችን ጉዳዮች በወቅቱ ባለመምጣታቸው ምክንያቱም ብዙ ሂደት አልፎ ስለሚመጣ ብዙ ትራንዚት ስላለው ብዙ የትራንስፖርት ችግር ትራንዛክሽን ኮስት ምናቸው በርካታ ወጪዎች ስላሉ የሚፈለገውን ምርት ማምረት አልቻለም። ምርታማነታችን በዛ ልክ እየቀነሰ መጥቷል። የታክስ ምጣኔውንም ከፍ በማድረግ የልማት እንቅስቃሴው በሚገባው ልክ እንዳይጓዝም አድርጓል ባይ ናቸው። በዚህ ምክንያት በጣም ከፍተኛ የሆነ የምርት ወጭ ብናባትም እጥፍ የሚሆን አይነት ጫና ያሳድራል። በታክስ አንጻርም ብናይ ታክስ ኢኩቫለንሲ ወደ 170% ታክስ አላስፈላጊ ታክስ እንከፍላለን ከዚህ ጋር የተገናኘ። ስለዚህ ለእድገት ለልማት ከፍተኛ ማነቆ የሆነ ጉዳይ ነው። ኢትዮጵያ የባህር በርን ለመጠቀም የታሪክም ሆነ የህግ መብት ያላት ቢሆንም በጋራ ተጠቃሚነት መርህ ውይይትና ንግግርን እንደ አማራጭ መጠቀም እንደሚገባትም ከህግ አንጻር ጽሑፍ ያቀረቡት የዩኒቨርሲቲው የህግ መምህር ዘሪውን ጎዴ አንስቷል። የዓለም አቀፍ ህግ ሙሉ በሙሉ አይከለክልህም፣ ሙሉ በሙሉ አይሰጥህም። ላንድ ሎክድ ከሆንም በመሆናችን ምንም ችግር የለውም። ቅድም እንደተገለጸው የዓለም አቀፍ ህግ ይፈቅድልናል። ምንም ችግር የለውም። አቅሙ ካለን ገንዘቡ ካለን ቅድም ዶክተር እንደገለጸው የተለያዩ ወደቦችን አማርጠን መጠቀም መብቷለን። በርካታ ምሁራንና የዩኒቨርሲቲው ማህበረሰብ በተሳተፈበት በዚህ የፓናል ውይይት ላይ ሌሎች ተጨማሪ ሁለት ጽሑፎችም ቀርበው ውይይት ይደረግባቸዋል ተብሏል።